በኋላ ምን ለብሰው አካል መበስበስ የሚባል የለም። መበስበስ ማለት በጊዜ ተገደበ። ከመቶ አመት በኋላ የሚበሰብስ፣ ከ50 አመት በኋላ የሚበሰብስ። ሌላው ደግሞ በኋላ ያለው ግን በጊዜ የማይገደብ አሜን መኖር ይችላል ማለት ነው። በጊዜ ምንም አይል የማይገደብ ምርጥ ሰውነት መበስበስ የማያልቅ የማይበሰብስ ማለት የማያልቅ ማለት ነው። የማያልቅ ማለት የጥርስ መርገፍ፣ የራስ በራህነት፣ ጸጉር መሸበት፣ መንጣት፣ መገርጣት የሌለበት ማለት ነው። አዎ ራስ በራህነት እኮ ያው ነው ማለቅ ነው። ለነው እኮ ጥርሳችሁ ሲወልቅ ምን ይሆነ ነው? እያወለቃችሁ ነው። ይሄ ማመን አለብን። ይሄ ጥቁሩ ወደ ነጭ እንጀራ ወደ ነጭ ሲቀየር ምን አለ ነው የሚባለው? ሻገተ። ወደ መበስበስ ነው ይሄን ያለን ሁላችንም። ከዛ በኋላ በቀለም እንከላከላለን፣ እንታገላለን፣ እንተናነቃለን። ፋይናሊ ያሞኔ ወደ ምንድን ነው? ከሞት በኋላ ግን የማይበሰብስ የማያልቅ በጊዜ ገደብ የሌለው ሰውነት በኢየሱስም ይሰጠናል። የማይበሰብስ የሚለው የማይጠፋ። ተመልከቱ፣ ይሄኛው የተወለድነው ከማይጠፋ ዘር ነው። የምንኖረው በሚጠፋ ስጋ ውስጥ፣ የማይጠፋው ዘር በሚጠፋ ስጋ በማይመጥነው ሰውነት ውስጥ ስላለ ኋላ ላይ ለዚህ ለሚጠፋው ለማይጠፋው ዘር የማይጠፋ ሰውነት በኢየሱስም ይዘጋጃል። ኧረ በደንብ አሜን። እናንተ አለ አይደል ጴጥሮስ፣ ከማይጠፋ ዘር ተወልዳችኋል። የተወለድንበት ዘር የማይጠፋ ነው። ስፒሪታችን ሲወለድ ዳግመኛ ስንወለድ ዘላለም እንድን አያ የምድር ይሄ የአበባ የሳሩን ውበት ተመልከቷል። ሁሉ ነገር ይረግፋል ይጠፋል አለ። እናንተ ግን ከማይጠፋ ዘር ተወልዳችኋል። በደንብ አሜን። ከማይጠፋ ዘር እንወለድ እንጂ እየኖርን ያለነው በስደት ነው አለ ጳውሎስ ቆሮንቶስ ላይ። በስደት ነው እንቃትታለን። ይሄ ድንኳን መኖሪያችን ሲጠፋ በእጅ ያልተሰራ ሌላ የማይፈርስ የማይበሰብስ ሌላ መኖሪያ ይጠብቀናል። አንድ ሰው አሜን ይበለኝ። ስለዚህ ነው ያንን እንናፍቃለን፣ ያንን ለመልበስ ከሞትን በኋላ ራቁታችን እናንገኝ። ይሄ የማይጠፋው ሰውነታችን የማይጠፋ ልብስ ያገኛል፣ የማይጠፋ ድንኳን ውስጥ ይገባል። ኧረ በደንብ አሜን። ምን ተባባል? ትንሣኤ ማለት አንተ ስትሞት ሌላ አካል ማስነሳ ሳይሆን ያው አካል በሌላ ኃይልና ክብር ሲነሳ ማለት ነው። ስለዚህ ማንም ክርስቲያን ማመን ያለበት ኢየሱስ ሲሞት ያዳነን ከሞት ፍርሃት ነው። ኢየሱስ ሲሞት ያዳነን እንዳንሞት አይደለም። ምን እንዳንል? እንዳንሞት አይደለም። ጴንጤ ስለሆንሽ አትሞችም፣ ዘላለም ትኖሪያለሽ ምናምን ተብሎ አይደለም። ለዚህ ነው ሰዎች የኋለኛውን ትምህርት በመናፈቅ ከፊት ያመጡትና አንሞትም ይላሉ። አንሞትም ያሉ ብዙ ሰዎች አሉ። ለምንድን ነው የሚመስላችሁ? የኋለኛው ተስፋ ነው፣ የአሁን ተስፋ አይደለም። ይኸውላችሁ ጌታን ስንቀበል መንፈሳችን ዳነ፣ ነፍሳችን እለት እለት ይሄ ምንድነው የሚባለው? ሳንቲፊኬሽን፣ ጀስቲፊኬሽን ኤንድ ግሎሪፊኬሽን የሚሉት ነገር አለ ኢንግሊሽ ላንጉዌጅ። ሳንቲፊኬሽን ማለት መቀደስ ነው። መቀደስ ፕራክቲካል ይላል። አሁን ጸድቀናል፣ ክርስቶስን ስናምን ምን ብለናል? ጸድቀናል። ግን እንቀደሳለን። እለት እለት ምን እንላለን? እንቀደሳለን። ከዛ በኋላ እንከብራለን። ግሎሪፊኬሽን ይባላል። ይሄ ክቡር አሰራሩ ይለዋል። በክቡር አሰራሩ የሞተው ሰውነታችን የተዋረደው ሰውነታችን ክቡሩ ሰውነቱ ሲመስል ግሎሪፊኬሽን ተካሄደ። ሳሜን ኦሎፍ ዩ ሃሌሉያ። አሁን የግሎሪፊኬሽንን ትምህርት በሳንቲፊኬሽን ዘመን ብታመጣው አይሆንም። ገና እየተለወጥን እየታደስን ከዚህ ዓለም ከመምሰል ነፃ እየወጣን እንሄድና ከሞት በኋላ ግን ኢየሱስ የሞተው ሰውነታችን ያስነሳዋል። ሲንገል ሴ አሜን። ገና የምንናፍቀው ይሄ ስጋችን ራሱ በተስፋ ተገዝቷል። አንድ ቀን እነሳለሁ፣ ከኃጢአት እገላገላለሁ፣ ከበሽታ እገላገላለሁ እያለ ይጠብቃል። ይሄ ስጋ ብቻ አይደለም፣ ፍጥረት ጠቅላላ የእግዚአብሔር ልጆች መገለጥ ይጠብቃል። ይህ መበስበስ ስለመረረ ሃሌሉያ። ይሄንን ግን ካልተማርንና ይሄንን ተስፋ ካላደረግን ነው የሚለው የቆሮንቶስ ጸሐፊ፣ ከሰው ሁሉ ምስኪን እኛ ነው። የትንሣኤ ሙታን አስተሳሰብና ናፍቆት የሌለው ሰው ከሰው ሁሉ ምስኪን ነው። አለበለዚያ ሄዶ ጠጅ ቤት መጠጣት አለበት ነው የሚለው። እንብላ፣ እንጠጣ፣ ኢንጆይ እናርግ። በአዲሱ መደበኛ ላይፋችንን እንግጭ። ለምንድነው ቸርች ውስጥ ተሰብስበን ቁጭ የምንለው? እኛ እኮ እዚህ የተሰበሰብንበት ሪዝን ትንሣኤ ሙታን አለ። ኧረ በደንብ አሜን። ስለዚህ መበስበስ የሚለው የሚበሰብስ የሚለው የሚጠፋውን ዘር የተሸከመ አቅም ቢስ ሰውነት ሲሆን፣ በኋላ ግን አቅም ያለው ሰውነት ይሰጠናል። የተዋረደ ደግሞ በክብር አይደል የሚለው። በኋላ የምትለብሱ ሰውነት የምንድን ነው? የክብር ነው። የክብር የተባለበት አሁን የተዋረደ ሲሆን፣ የተዋረደ የተባለበት ለምንድን ነው? ውርደታም ጠቅላላ ላው ላይ ስለሚያደር ሰውነታችን የተዋረደ ነገር ማደሪያ ነው። በሽታ የተዋረደ ነው። ድህነት የተዋረደ ነው። ችግር፣ ንጣት፣ ግርጣት እንጠቅላል። የተዋረዱ ነገሮች አሁን ያድራል። ነገር ግን ጳውሎስ ምን አለ? እናንተ የእግዚአብሔር ምን ማደሪያ? መንፈስ ቅዱስ በእናንተ ምን ይላል? ያድራል። የእግዚአብሔር ግን በሙላት አይደለም። አየህ፣ አሁን የማንፈልገው ኃጢአት ራሱ ሰውነታችን ውስጥ አለ። ብዙ አላግባብ የሆኑ ነገሮች ሰውነታችን ላይ ያድራሉ። በኋላ ግን ከእግዚአብሔር መንፈስ ውጪ
ማንም እስከማያድርበት ድረስ አየ የክብር ሰውነት ይሆናል። አንድ ሰው አሜን ይበል። ሃሌሉያ። ሰውነታቸው ከውርደት የክብር ሲንገሌ እኔ እናንተም ቦን አሜን ይል ነበር። አሁን የተዋረዱ ነገሮች አድረውበታል። አሁን የተዋረዱ ነገሮች ያስቸገሩ ህመም የተዋረደ ነው። በኋላ ግን ሊያሙ አይችልም። አሁን ሞት ተሸክመን እንዞራለን በስጋችን። በኋላ ግን ሊሞት አይችልም። ለምን? መንፈስ ቅዱስ ሙሉ በሙሉ ሙሉ በሙሉ ሰውነታችን፣ መንፈሳችን፣ ነፍሳችን ላይ ያድራል። ስለዚህ ይሄ ተዋረደ የተባለው እላው ላይ የተዋረደ ልጅ በመሆኑ በኋላ ግን የከበረ ይሆናል። መንፈሳዊ የተባለበት ምክንያት ፍጥረታዊ ሰውነት ምን ይሆናል? መንፈሳዊ ሰውነት ይባላል። ያሁኑ መንፈሳዊ አይደለም፣ ፍጥረታዊ ነው። ፍጥረታዊ የተባለው ደግሞ ስለተፈጠረ ነው። በኋላው ደግሞ መንፈሳዊ የተባለው ተፈጥሮ አይደለም፣ ተለውጦ ነው። በኋላኛው አይፈጠርም፣ ይለወጣል። ሲንገል እስቲ አሜን። የኢየሱስ ሰውነት ተፈጥሮ አይደለም፣ ክብሩ ሰውነቱ ተወልዶ ነው። አዳም ግን ተፈጥሮ ነው፣ ተጠፍጥፎ ነው። ስለዚህ ይበሰብሳል። የኋላኛው ግን አይፈጠርም። ስለዚህ ፍጥረታዊ ነው ይሄ ሰውነት። የኋላኛው ግን ስንለወጥ ግን መንፈሳዊውን ሰው ኢየሱስን ራሱን እንመስላለን። አይደለም መንፈሳዊ የተባለበት ምክንያት ደግሞ ይሄ ሰውነት አይታችኋል። ከውስጥ ሰውነት ጋር ሁሌ ይቀወማል። ስጋ በመንፈስ መንፈስ በስጋ ላይ ይቀወማል። አይደለም ይህንን ማድረግ የለብኝም። ስለ አድርጊው ባክሽ ይላል። እኔ አልሰርቅም፣ ጌታ የሰጠኝ መካኛ ባክሽ። ማን ሰርቆ ምን ሆነ በዩ ይላል። ነግሬያችሁ ሆናል። አንዱ ቁጭዋል። በእውነት ምላችሁ ውስጡ ተከራከረ ተከራከረ። መጨረሻ ላይ ኮንፊውዥን ተጋደል ተጋደል ተጋደል። ሰው ሊገላግለው ሲሄድ ማናማ እኔና ነው ያለ። በቃ ከውስጡ ተጣልቶ ከአቅሙ በላይ ሆነ። ተቀለ እንደዚህ የምትሆኑበት ጊዜ በኋላ ግን የሚቋቋም አይደለም። ይሄ የሆነ ነገር ሲል ያም ራይት ይላል። ይሄ የሆነ ነገር ሲል ኦኬ ይላል። ተቃውሞ ይለው እስቲ አሜን። የሚገርም ሰውነት፣ የሚገርም መንፈሳዊ ሰውነት። አየ ያኛው ኃጢአት ያሸንፈዋል። ኃጢአት የማድረግ ፍቃድ አለው። በኋላ የሚመጣው ሰውነት ኃጢአት የማድረግ ችሎታ የለውም። አንድ ሰው አሜን ይበል። ሃሌሉያ። ለምን? ክቡር ሰውነቱን መንፈሳዊ ሰውነት ኢየሱስን የሚመስል ሰውነት ይሰጣችኋል። አሜን። ስለዚህ ኮነ ተስፋ እንደሌላቸው ልጆች አትሆኑ። እናንተ ብትሞቱ እንኳ አየ በሕይወት የሚያኖር ሰውነትን የሚለውጥ ለሌላ ክብር የሚወስድ ኢየሱስ የሚባል ጌታ አላቸው። አየ ከሰው እኩል ሞት አንፈራ። እኛ ዩኒክ ነን፣ አዲስ ፍጥረት ነን። አየ መድኃኒት አለ፣ ክርስቶስ የሚባል ጌታ አለ፣ ይመጣል። አሜን። ክርስትና ትርጉም የሚኖረው ያ ነው። በጣም ብልጥ ሰው ግን ከሞት በኋላ ያያል። አሜን። የዘላለም ህይወት ይታየዋል። አሜን። አሁን ተሰሎንቄ ላይ ራሱ ሲጽፍ ምንድን የሚለው ኢግኖራንት እንዳትሆኑ። አየ ስለ ሞቱት ወገኖቻችሁ ኢግኖራንት፣ ኢግኖራንት ማለት መሀይም እንዳትሆኑ። ይህን ጽፍላቸው የጻፍኩበት ሪዝን ራሱ ከሞት በኋላ ስላለ ላይፍ መሀይም እንዳትሆኑ ይህን ጽፍላቸዋለሁ። እኛ የሞቱትን አንቀድም። የሞቱትን በአየር ለመቀበል ግን በቅጽበት ታይ ተለውጠን እንነጠቃለን። አንድ ሰው አሜን ይበል። ሃሌሉያ። እዚህ ቤት በኢየሱስም መሀይም የለም። ከሞት በኋላ ስላለው ላይፍ የማይረዳ መሀይም በኢየሱስም የለም። አእምሯችሁ በኢየሱስም ተከፍቷል። ሌላው ድካም የሚላል አይደል? በኃይል ይነሳል። ባለፈው ያነሳል። ድካም ማለት አሁን አይታል የሆነ ነገር እንሰራን ሊትራሊ እንደክማለን። አለ የሆነ ነገር አድርገን ውይ ደከመኝ። አንደኛ ደረጃ እንትን ጻር ጽድተሽ ስጭል ውይ ደከመኝ። ሁለት ወረቀት ጽፈሽ ደከመኝ። አንዳንድ ቀንማ በጠዋት ይደክመን ግራ ይገባል። ካልጋ ተነስተን ዝዶ ይደክመን። ከመነሳት ይትለን ቡና ተጠጣለ። ከዛ በኋላ በቃ መጨረሻ ላይ ሲደክም ምን ትላል? እስቲ አምጡልኝ ምግብ ትላል። አይደል እህል ራሱ እንትን ዶንያ ይቆመው በእህል ይባላል። አይደል እህል ሲገባበት ዶንያው በትምሎ እንደቆመ እኛም እህል ሲገባብን ነው የምንቆመው። ኋላ የምትለብሰው ሰውነት ግን በህል የሚቆማል። በመንፈስ ቅዱስ ኃይል የሚፈልገውን የታዘዘውን ማድረግ ያለበት እስኪያደርግ የማይደክም ነው። ሲንገለስ አሜን። የማይደክም ሰውነት በኢየሱስም ይሰጠናል።